የብርቱካን ሚደክሳ ሆምጣጣ አጋጣሚዎች በባህይሉ ሚደክሳ ፍሳጽ ይሆን የወይዘሪት ብርቱካን ሹመት ግራ ቀኙን አስደስቷል። ኢሃዴግም ተቃዋሚዎችም በርሷ ሹመት ጮቤ ረግጠዋል። በዚህ ሹመት ያልተደሰተ ያየሁት ዋሽንግተን ፖስት የተባለው የአሜሪካ ጋዜጣ ብቻ ነው። ጋዜጣው የሰሞኑን የኢትዮጵያ ሹምሽር ተከትሎ ሰፊ አተታ ጽፏል። ይህ የዋይት ሃውስ አፍ እንደሆነ የሚታመንለት ጋዜጣ አምባገነኖች አንዳንዴ ሴቶችን የሚሾሙት ፈላጭ ቆራጭነታቸውን ደርዝ ለማስያዝ ነው ብሎ በገለጸው ነገር ምን ያህሎቻችን እንደምንስማማ አላውቅም። የሆነ ሆኖ ኢሃዴግ ባቀረበው የምርጫ ቦርድ ሹም ተቃዋሚዎቹ መደሰታቸውን በየመገናኛ ብዙሃኑ ሲገልጹ ነበር። ይህ ጥሩ አጋጣሚ ነው። ሁሉም ተጫዋች የሚስማማበት ዳኛ መገኘቱ ተገቢ ነው። ዶክተር መረራ ጉዲና አንድ ዝነኛ አባባል አላቸው። ኢሃዴግ እኛን የሚገጥመን በአንድ እጁ ጠመንጃውን በሌላው ምርጫ ቦርድን ይዞ ነው ይላሉ። በእርግጥም አሁን ኢሃዴግ ምርጫ ቦርድንም ቢሆን የጋራ እንዳደረገው ራሳቸው መረራም ሲናገሩ ተሰምተዋል። ይህ አንዱ የቤት ስራ ነው። ሁሉም የፖለቲካ ወገን የሚስማማበት የምርጫ ቦርድ ኃላፊ መገኘቱ ጥሩ መሆኑ አያከራክርም። ተቃዋሚዎቹም ኢሃዴግ ያመጣውን እንደወረደ ተቀብለዋል። ጠቅላይ ሚኒስትሩ በፓርላማ ንግግራቸው እስከዛሬ ከእናንተ ሰፈር ነው የምርጫ ቦርድ ሹም የምታመጡት እየተባለ ፓርቲያቸው ይወቀስ እንደነበር አንስተዋል። የዚህ ንግግር አሽሙር ይሄው ዛሬ ደግሞ ከእናንተ ሰፈር አምጥተንላችኋል የምትል መሆኗን መረዳት አያዳግትም። ለማንኛውም ወይዘሪት ብርቱካን አንድ ዓመት ከመንፈቅ የቀረውን ምርጫ ለመዳኘት ከወዲሁ መቀነታቸውን ለማጥበቅ ይገደዳሉ። የዚህ ተቋም ወሳኝነት ለእርሳቸው አይነገርም። ይሁን እንጂ ሴትዮዋን የተለያዩ አደጋዎች ይፈትኗቸዋል። አደጋዎቹን ውስጣዊና ውጫዊ ብለን እንክፈላቸው። ውስጣዊ ማለት ከእርሳቸው ከራሳቸው የሚመነጭ ሲሆን፣ ውጫዊ የሚባለው ደግሞ ከፖለቲካ ኃይሉ የሚገጥማቸው ነው። ሀ ውስጣዊ ተጽዕኖ። አንደኛ፣ ወይዘሪት ብርቱካንም አንድ ዝነኛ አባባል አላቸው። ቅንጅት መንፈስ ነው የሚል ነው አባባሉ። ከመስከረም 1998 ዓ.ም በኋላ ወደ አመራርነት መጥተው ለጥቂት ሳምንታት በምክትልነት የመሩት ፓርቲ መንፈስ እንደሆነ የነገሩን እርሳቸው ናቸው። አሁን ያ መንፈስ እርሳቸውን ለመልቀቁ ማረጋገጫ የለም። ያንም መንፈስ ይዘው የሚገቡ ከሆነ ገለልተኛ የመሆናቸው ነገር አደጋ ውስጥ ይገባል። ሁለተኛ፣ ወይዘሪት ብርቱካን ዛሬም የፖለቲካ መድረኩ ላይ ካሉ ሰዎች ጋር በተቃራኒም በጋራም ሰርተዋል። እርሳቸው የሚያቀነቅኑት የፖለቲካ አስተሳሰብና ሐልዮት አላቸው። ይህንንም ይዘው ከቅንጅት ጋር ለመስራት ሞክረዋል፣ ግን ሳይሳካ ቀረ። ከዚያም አንድነትን መሰረቱ፣ አሁንም ከሸፈ። በመጨረሻ የፓርቲ ፖለቲካን ትተው አሜሪካ ገቡ። እርሳቸውን ወደ ፖለቲካ ሥራ ያስገቡ የፖለቲካ ጥያቄዎች ግን አሁንም በተለያዩ ፓርቲዎች እየተቀነቀኑ አሉ። አሁን እኒህ ሴት የምርጫ ቦርድ ሹም ሆነው ሲሰየሙ በ1998 ዓ.ም የእሳቸውን ሐሳብ የያዙ ባልደረቦቻቸውም ሆኑ አስተሳሰቡ ለምርጫ መቅረባቸው አይቀርም። ጥያቄው እዚህ ላይ ነው። ወይዘሪት ብርቱካን ለነዚያ የቀድሞ ወዳጆቻቸው አሁንም ወዳጆቻቸው መሆናቸውን ስላረጋገጥኩ ነው የቀድሞ ማለቴ የሚያደላ ልብ ይዘው ወደ ምርጫ ዳኝነት ላለመግባታቸው ማረጋገጫ የለም። ይህ ምናልባትም ሰው ናቸውና ሊፈትናቸው የሚችል አጋጣሚ ነው። ሶስተኛ፣ ወይዘሪት ብርቱካን ያቀነቅኑት የነበረው ፖለቲካ የአሁኑ ሕገ መንግሥት ተቀዶ መጣል አለበት እስከሚል ይደርሳል። የአገሪቱ የፖለቲካ ሥርዓት የተዘረጋበትን ፌዴራላዊ አወቃቀርም አይወዱትም። ይህንን በወቅቱ በነበሩ ጋዜጦች ላይ ስናነብ ከርመናል። ባሳለፍነው ሐሙስ ግን ወይዘሪት ብርቱካን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትንና ሕገ መንግስቱን ለማክበርና ለማስከበር ቃል እገባለሁ ሲሉ ምለዋል። ይህንን ያደረጉት 100% ኢሃዴግ በተቆጣጠረው ፓርላማ ፊት ነው። ይህ ምናልባት እርሳቸው አቋም መቀየራቸውን ሊነግረን የሚችል ክስተት ሊሆን ይችላል። እናም በጠቅላይ ሚኒስትር አብይ አማካኝነት ቀርበው ቃለ መሐላ ሲፈጽሙና
የድሮውን አቋማቸውን ቀይረው ለጠቅላይ ሚኒስትር አብይ አህመድ ፓርቲ የሚራራ ልብ እንዳይኖራቸው ያሰጋል። ይህ ምናልባትም አነስተኛ ሴናሪዮ ሊሆን ይችላል። ለጠቅላይ ሚኒስትሩ ጠንካራ አክብሮት እንዳላቸው በተደጋጋሚ ስለታየ ነው። ይህንን ማለቴ ለውጫዊ ተጽዕኖ አንደኛ ወይዘሪት ብርቱካን የገቡበት ያሁኑ የኢትዮጵያ ፖለቲካ ከ1997 ይለያል። አሁን ዘረኞችና ዘረኝነት የሀገሪቱን ፖለቲካ የሚዘውሩበት ጊዜ ነው። ይህን አካሄድ ይዘው ወደ ውድድሩ የሚገቡ ኃይሎች ሁሉም ሊያሸንፉ አይችሉምና ተሸናፊው ቡድን የተሸነፈው ወይዘሪት ብርቱካን ለርሳቸው ብሔር ሰዎች አድልተው ነው የሚል አቤቱታ ማሰማቱ አይቀርም። ሁለተኛ ኢሃዴግ ምርጫን ሰላማዊና ዴሞክራሲያዊ አድርጋለው ያለ ሲምል ሲገዘት 5 የምርጫ ዘመናት አልፈዋል። በሚቀጥለው አመት ቃል እንደገባው ምርጫው ዴሞክራሲያዊ ቢሆንና ኢሃዴግም ቢሸነፍ የምርጫ ቦርዱ ኃላፊ ለዱሮ ወዳጆቿ ለተቃዋሚዎቹ አዳልታለች። ስለዚህ ምርጫው ፍትሃዊ አይደለም ብሎ ሊያለቃቅስ ይችላል ብቻ ሳይሆን የውጤቱን አዝማሚያም ወደ ብጥብጥ የሚወስድ ውሳኔ ሊወስን ይችላል። ሶስተኛ ወይዘሪት ብርቱካን በዲፕሎማቲክ ማህበረሰቡ ዘንድ ተወዳጅ ናቸው። በኢትዮጵያ የውስጥ ፖለቲካ መፈትፈት የሚፈልጉ አምባሳደሮችና ዲፕሎማቶች ከአዲሷ ሹም ጋር ነባር ግንኙነት አላቸው። እነዚህ ሰዎች ደግሞ የኛ ሰው የምርጫ ቦርድ ኃላፊ ሆነች ብለው ቺርስ ይያሉ ነው። እናም በመጪው ምርጫ እነዚህ የወይዘሪት ብርቱካን ደጋፊ ዲፕሎማቶች እነርሱ የሚፈልጉትን ኃይል ለማንገስ እንድታግዛቸው መፈለጋቸው አይቀርም። ይህ ካልሆነም የምርጫውን ሂደት ዑደትና ውጤት ሊያጣጥሉ ይችላሉ። እነዚህን ሁሉ ለመቋቋም የሚያስችል ወኔ ህግና ሞራል ይዘው መግባት የሚጠበቅባቸው ወይዘሪት ብርቱካን እነዚህን መሰናክሎች ለመዝለል ቀሪዎቹን 18 ወራት ይጠቀሙባቸዋል ተብሎ ይጠበቃል። መፍቴ አንደኛ ከላይ የተዘረዘሩትን ተጽዕኖች ለመቋቋም በቂ መፍቴ አለ። ቀዳሚው የዜጎችን ድምጽ ለማስከበር ቃል በገቡት ልክ ከራሳቸውም ሆነ ከውጫዊ ተጽዕኖች በነጻ ሁኔታ መስራት ነው። ሁለተኛ ተቋማዊ የሆነ መልስ የሚሰጥ ምርጫ ቦርድ ማቆም። ይህ ሲባል ወይዘሪት ብርቱካንን ሳይሆን ምርጫ ቦርድን እንደ ተቋም የሚታመን አድርጎ ሴትየዋ ፍትሃዊ ባይሆኑ እንኳን ሊቆጣጠር የሚችል ቼክ ኤንድ ባላንስ ያለው ተቋም መገንባት ነው። በመሃል እንኳን ዋና ኃላፊዋ ስራቸውን እንደለመዱት ለቅቅ ያለው ቢሉ የምርጫ ስራውን ሊያስቀጥል የሚችል ተቋም ሊኖር ያስፈልጋል። በአጭሩ በብርቱካን ላይ የተመሰረተ የምርጫ ቦርድ እንዳይኖር ሁሉም ሊረባረብ ይገባል። ሶስተኛ የመጫወቻ ሜዳውን ፍትሃዊ ማድረግ ነው። መንግስት ምርጫ ቦርድን ነጻና ፍትሃዊ አድርጎ በተቃራኒው ፖሊስና ደህንነቱን አፋኝ አድርጎ ካሰማራ እርስ በርሱ ይጣረሳል። ይህን ለማስቀረት ሁሉም የመንግስት ተቋማት ሁሉንም የፖለቲካ ኃይሎች እኩል እንዲያገለግሉ ከመንግስት ቁርጠኝነት ይጠበቃል። አራተኛ ኢትዮጵያ ውስጥ 70 የሚደርሱ የፖለቲካ ኃይሎች አሉ። ያለችው ወንበር ግን አንድ ብቻ ነች። እነዚህ ፓርቲዎች በሙሉ ግባቸው ስልጣን ነው። ሁሉም ደግሞ በአንድ ጊዜ አያሸንፉም። እናም መሸነፍን በጸጋ ለመቀበል የተዘጋጀ ልቦና ከሌላቸው የወይዘሪት ብርቱካንን ስራ ከማወክ በተጨማሪ የሀገሪቱን ፖለቲካ ቀውስ ውስጥ ይከቱታል ላለው አበቃው።